ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንግዳችን የተሰኘው የአንድ ለአንድ የዩቲዩብ ክፍለ ጊዜያችን ጀምረናል። የዛሬው ክፍል እንግዳችን አቶ ዳቪድ እያሱ የብኤርሼባ ከተማ ነዋሪ ነው። የስራ ድርሻው ደግሞ በአሊያና ቅሌጣ መስሪያ ቤት የኢትዮጵያ ይሁዳውያን ጉዳይ በተመለከተ እንግዲህ ውክልናው ያ ነው። ጤና ይስጥልኝ አቶ ዳቪድ። ጤና ይስጥልኝ አቶ ጥላሁን። በቅድሚያ ጥሪያችን ተቀብለው ወደ ስቱዲዮችን ስለመጣ ምስጋናችን ከልብ ነው። እኔም በጣም አመሰግናለሁ እንደጠራችሁ። እስኪ እንግዲህ ብዙ ምንወያይባቸው ጥያቄዎች አሉ። ከዛ በፊት ግን ስለ አንተ ማንነት ዳቪድ እንዴት ነው? ያን የ30 ዓመት ቆይታ በእስራኤል እንግዲህ በተወሰኑ ደቂቃዎች ማለት በሶስት አራት ደቂቃዎች ለማጠቃለል ሞክር። በልጅነት እድሜ ነው ወደ እስራኤል የመጣው? እኔ በልጅነቴ ወጣት ነበርኩ፣ የ16 ዓመት ወጣት ዋና በጣም ኢትዮጵያ እስከ ሱዳን፣ ሱዳን አንድ አመት ምናምን ቆይተናል። ከዛ በኋላ በ81 የኢሮፕ ማለት አቆጣጠር ነው እዚህ ደረስን። ሶስት አመት ፕሪሚያ ሆዳዮት ትምህር ያለው። ከዛ በኋላ በ84 ወታደር ስንሄድ ዋናው ለሀገሩን አገልግሎት ትልቅ ፍላጎት ስለነበረኝ አየር ወለድ ሄድኩና ሶስት ነበር ከኢትዮጵያ መጀመሪያ። ያኔ ደግሞ ብርቅ ነው በጣም እኔ በጣም ነው የምወደው። እዛ አየር ወለዱን በጣም በሰላም ያገለገል ነው፣ ሊባኖንስ ቢሆን በ85 በ86 እዛ ሀገርም ቢሆን። ከዛ በኋላ ወደ ኩርስ ወጥቼ የመኮንን እሱን ጨርሼ በ90 ዓመተ ምህረት ትዳር ተድሬ ወታደር እያለሁ ማለት ነው። ማለት ግዳጅ ከጨረስኩ በኋላ ቋሚ ፈርመ ነበር። አራት አመት ፈርም ያለው ሰባት አመት ነበር። ሰባት አመት እንዴ! ጥሩ አድርገህ ታውቀዋለህ ማለት ነው። ወታደሩ ዋናው ስለ ደስ የሚለኝ እንዲያም ባሁን ፓይተን ደርስበታል። ከዛ ብለመልስ ነው ወደ ኋላ የሱዳንን ጉዞ ማለት ወደ ስትመጣ ብቻህን ነው ቤተሰብ ጋር ነው? ነው ከቤተሰብ ጋር ነው። አጠቃላይ ከቤተሰብ ትልቅ ይቴ ከኛ አመት በፊት ወጣለች። እኛ ከሳ በኋላ በአመቱ ነው የመጣነ ከቤተሰብ ጋር። የተገናኛችሁ እዛው ሱዳን ወይስ ከዚህ ከማን? ከይቴ እዚህ ሀገር ነን። እሷ ቀድማ ደርሳለች ማለት ነው። አመት እና ከዚህ ሀገር ተገኝተን ሱዳን ከቤተሰብ ጋር ነው የነበርኩ። ሁለቱ ወንድሞች ከዚያ በኋላ በስድስት ወር ወይም በአመቱ ምናምን መጡና ብዛቱን ግን ከአባትና እናት ትናንሾች ወንድሞች እህቶች ጋር ነው የመጣነ። እዛ በ91 አዲስ እንትኑ ሚብጻ ሽለሞ ኮፕሬሽን የነበረ እኔ በቃ እኔ እዚህ ሀገር ተሳሽላለሁ እና ለህብረተሰቡን መርዳት ነው የምፈልገው ብዬ ከወታደሩ ወጥቼ መስራት ሽኩ ማለት አንድ ላቋርጥህና ዳቪድ፣ በእርግጥ አንተ ብታወረው ሻልታር ግን አንድ ቦታ ላይ ስናገር የሰማሁት አለ። ያ ከባለቤትህ ጋር ነው ወደ ሆነ ቦታ ስትሄድ አዲስ ገቢዎች መጡ ተብሎ የነዛ ቦታ ስታይ በቃ እነዚህን አዲስ ገቢዎች እግረ መንገድ ከዛ በኋላ ነው ሀሳቡ ለምን ወገንን አላገለግልም ብለህ ወታደር ነው ህይወት ትተህ ወደዛ እንደዚህ አይነት መስታወስ በጣም ጥሩ ነው። ይህም በዚያን ጊዜ እኔ ወታደር ነበርኩ። አሁን በወታደር በአመት ሁለት ጊዜ ሶስት ጊዜ ወደ እንትኑ መናፈሻ ምናምን ትወጣለህ። በዚያን ጊዜ ኤላት ብዙ ስንሄድ ነበር ወደ ጥበሪያ እንሄድ ትለኛለች። ትልቅ ልጅ ነበረና ስንሄድ ወደ እንትኑ ክፋርታቦር እዛ ነበረ አተር ከረባኒም ስንገባ በቃ ብዙ ህብረተሰቡም ከዛ አለ። ምንም ኢትዮጵያዎች እንትኑ መስተሮግም ያልነበሩም መኪና ቁሜ ገባሁ። ስጠይቅ አንዲት ምትለኝ ልጆቼና ባሌ ጠፉ ይትለኛለች። እዛ ገብቼ ስጠይቅ የት ነ አረ እንጃ ትናንትና ነው የመጣነ የት እንዳሉ አላውቅም። ልጆቿን አታውቃቸውም፣ ባሏ የት እንዳለ አታውቅም። እሷ ብቻ ታለቅሳለች። ሶስት ልጆች ነበሯቸው ተለያይተው ነው በሚብጻ ሽለሞ ስለሆነ አሁን እንደዚያ ስትለይ በቃ ለእሷ ትርጉሜ አነጋግሬ ወደ መናፈሳችን ቀጠነ ጥበሪያ በሳምንቱን እኔ እንትን ወታደር ተዋለሁ አልኳት። በቃ ወገኔ ነው ወደ በቃ እዛ እኔ ራሴ እችላለሁ። እዛ ነው ምሰራ ስል እዚያን ጊዜ አሪክ ሻሮን ነበሩ ዋናው እንትኑ። ከዛ ምስራ ዳሽኩን የደቡብ ዋና አጠቃላይ ተሾሜ ከዛ ብኤርሼባ ተሰራ ነበር ማለት በምስራ ዳሽኩን አዲስ ካራባናች ነበረ። በዚሁን ደብረሰው ስምንት ወር በሙሉ ከዛ ሆን የተሰራ በቃ ለደቡብ ብቻ አሉኝ። እኔ ስራ ወደፊት በአጠቃላይ ነው የምወድ። እዛ በኋላ አሚዳር ሻሮን ነው ወደ አሚዳር የአገሪቱን አጠቃላይ ሁን ሲላይ ወደ ተላቢ መጣሁና ከዛ ሁኜ ስሰራ ነበር።
ያም የሆነው ግን አጠቃላይ ኢትዮጵያ ህብረተሰቡ ነው ኢትዮጵያ ብቻ ኢትዮጵያ ብቻ በዛን ወቅት ምን እንትን መሽካንታ እና ምን ይባላል ገና መሽካንታ ሆነ አልነበረ የከረባኑ ብቻ ከረባኑ ሰውነት ይሁዲ ስለነበሩት ወደ አሚዳር ለመፈረም እዛ ሲነሰራ የሆነ ነበር አንድ 170 ሰው ሲሆን እንትኑ ፒቱሩን ከሰራ አወጡን እዛ ወጥቼ ወደ ሀገር የተመለስኩ በርሸባ ማለት ነው እዛ የሆኑ ወጣቶች ማድሪሁኘ ሰራ በ93 ምስራ ደክሊ ታገባው ኦኬ የደብ ወጣካላይሁኘ በዛ እኔ መቼም ወታደሩን በጣም ሰወደስ ነበር የነበርኩት ጊዜ ዋናው ዓላማው የወጣው ለህብረተሰቡ ድረታ ብዬ ወደ ስለመወደው እዛ ምስራ ደክሊጣ በጣም ተስማማኝ ነገሩ በ96 መጀመሪያ ከኢትዮጵያዎች አንድ የተሾመ በትልቅ ስራ ተብሎ የኢትዮጵያው ጫና ተቃላይ ተብሎ እኔ ነኝ በ96 ባሪያና ክሊንታ የኢትዮጵያ አንድ ጉዳይ አው የኢትዮጵያው ከዚያ በፊት ኡዚግዶር ሚኻፈልም አንነበሩ አው ነጮች ነበሩ ከዛ በኋላ ሁለት አመት ከሰራሁት መቼም ደና እሱን ይቅር ከሁለት አመቱን ወደ ቢያሻ ተመለስኩና ካራባኑ ባትኸጾር ገደራ ኸፈጽሃይም የሶስቱን ምን አይል ሆኘ ወይ አላፈ ሆኘ ትምርቱ ኮሌጅም ጀመርኩት ለእንትኑ በሳፒር ነው የተማርኩት የመጀመሪያ ዲግሪ ከዛ በኋላ እሱ ትምርት ከጨረስኩ በኋላ ወደ ኢየሩሳሌም እንደገና ተመለስኩት ወደ አሊያና ግሪታ አዎ ማለት ዋናው ያ ሀገሪቱን አጣቀላይ ሆኘ ውድድር ነበር ከዛ ሁሉም ያን ነገር ምለግም አንተካም ጀምሮ ልምዱን ስላለ አዎ በውድድር ነው ምኮረን ስላለ በጣም ተአሸንፈ ከዛ በኋላ ሁለተኛው ዲግሪን ጀመርኩት እየሰራህ ማለት አዎ እየሰራው ሁሉ እንት ነው ዩኒቨርሲቲ ባሪላን ከዛ ሱን ማጣቀና ባና ባጣቀና ያው ሁሉ እንት ይያልነ ማክለቃ ማማርኛም እንደም ክፍል ነው ክፍል አዎ አንድ ክፍል ነው የነበረ ወደ አጋፍ ሲታላለፍ እኔ ውድድር ቀጠቅኩት በዚህ አጋፍ ከፊተኛ ነው ማናው እንት ነው ከአጋፍ ብዙ እንትን የለ ከዛ አገዛውን ውድድሩን ብዙ ነበር በውድድሩን አሸንፈ እኔ ዋና ምን አይል አጋፍ የተባለ ከኢትዮጵያዎች እኔ ነኝ እንትኑ በ እንግዲህ ያንዳንዱ ማለት ነው ስንት አመት ሆነ እንግዲህ እስከተወሰነ ጊዜ እስከተወሰኑ ወራት ድረስ እንግዲህ ለተወሰነ ጊዜ ረፍት ወጥተ ነበር ስንት አመት ብዙ ጊዜ ነው ያ ማለት እንግዲህ እኔ ምስራ ደክሊታ ብቻ 23 አመት ነው 22 አመት ነው ብዙ ነው ከቆይታ አንጻርም እኮ አጋፍ ያልከው ይሄን ክፍል አጋፍ 5 አመት ከዛ ኦኬ ይገባሃል ልፈልገ ነው ሰልጣኝ የብዙ ጊዜ አገልግሎት ስላለ ይገባሃልኝ ያንዳለ ሆኖ ግን አቶ ዳቪድ ከዚህ ብዙ አመት የሥራ ሂደት በኋላ በቃኝ ብለህ ያለ ክፍያ አረፍት ወጣ ለምን አንደኛ ትንሽ ለመንፈስ አረፍት ፈልገ ነበር በዚያን ጊዜ ሁለተኛ እዛ በስራውን የሆኑ እንትን ነበሩና ምንድነው ግልጽ ነው ግልጽ መሆን ነው ማለት እኔ አንድ ሰው ያሰበው አለማ ወደ ተግባር ካላዋለው የሆነ ነገር ሁለት መንገድ ነው ያለበት ወይም ይሄን ነገር አይመቸኝ ብሎ ወጥቶ ለሚሄድ ጥሎ መሄድ ወይም ደግሞ እኔ እንዳደረኩት ወይም ደግሞ እነሱ ያሉት መቀበል ነው እኔ አንድ ነገር እነሱ እንትኑ የኔ ማለት ነው ልክ ስራ ወይም ድርጅት የሆነ ነገር ያለው መፈጸም አለብኝ ሆነም ግን ከዚህ ግን በጣም የበለጠ ነበር የወሰንኩት ውሳኔ አንድ እድል ነበር በዚህው ግልጽ እናደርገው አቶ ዳዳ ግልጽ ነው እኮ ለጠየቀ ነው አሁን እዚህ ብዙ አመት ሰርተሃል መስራ ቤቱን ታቀዋለህ አሁን አንተ ለወገን የምትለው ነገር ይኖርሃል አይደል ያንን እሱ ወደዚህ አንድ እሱ ነው ከዛ በኋላ ምን ጠየቅና ምን ሳይመልሱ ልቀሩ ጥያቄው ሳይሆን አለማው እኮ ምን ፈለ ምን አለማው ለኢትዮጵያዎች የሆነ ነገር መቀየር ነበር የሚቀየሩ ምንድነው እሱ ለምሳሌ በስራ ወይም ባስተያያት በጣቀላይ ይሄን ብለ እንትኑ መጥቀስውን አትችለው ማለት ነው አንድ ብቻ አይደለም ኦኬ እንትኑ ያገሩ ያጠቀለ ተጨባጭ ሁኔታ አው ለኢትዮጵያዎች የሆነ ነገር ስለነበረ እኔ ያን መንገድ ደስ አላለኝም ነበር አልተቀበልኩም እኔ ለማስተዋወስ ያለ ተመልካቾቻችን በወቅቱ አሁንም የአሊያና ቅሊጣ ሚኒስትሯ ወይዘሮ ሶፋላንድ በርናቸው ነበር እንዳንተ ከሳቸው ጋር ነበር አሁን ሌላ ነው አሁን በወቅቱ በያለው እኮ እና እሳቸው ናቸው እንግዲህ አንተ የምትጠይቀው ጥያቄ መልስ የምትቀበል ከሳቸው እሳቸው ብቻ ሳይሆን ስራ አስኪያጆች የነሱ አሉ እኮ ዋና ስራ አስኪያጅ ነው አሁን ስለዚህ እኔ በጣም ለምሳሌ አንዱ ኦኬ ዋናው የ
مركز كيتا ميغنيوت اديس غبيوچوم قططورو كيني نبره اوكي يهن كاني وسغو ود ليلا አላፍነት አስተላለፈ ያ ኢትዮጵያዊ ነው ያ አይደለም ኖ ኖ አይደለም ፈረንጅ ነው አስተላለፈው በዚህው ነገር እኔ በጣም እኮ አንድ ለምሳሌ እኔ ደስ ያላል ነገር ለምን በየብጠይቅ መልስ የለም አሁን እንደዚህ ሲሉት ሁለት አማራጭ ይያለው አንዱ ወይም ስራ መተው ወይ ሁለተኛ ደግሞ እንትን አለ እኛ መንግስት ሰራተኞች የተወሰነ አመስ ከሰራ እርፍት ለመውሰድ ይችላል እኮ ያለ ክፍያ አረፍቶ አለ ክፍያ አለ ክፍያ አሁን አለ ክፍያ አረፍቶ ወሰድኩና የወሰድኩት ደግሞ አገሬ የተወለድኩበት ያገር ያደኩበት እጄ ከዛ ኢትዮጵያ የሆነው ለታይ ዘን ግድን አለሽ ጥያቄዎቹ አቶ ዳቪድ ከተወሰኑ ደቃ ማስተዋወቂያዎች በኋላ በእነዚህ ባልገው ሌሎች ጥያቄዎች አሉ በእነዛም ነው ያያለ ማለት ነው ጉርተ ምልካቶቻችን አብራችሁ ቆዩ ተናስተልኝ አድማጮቻችንና ተመልካቾቻችን ፕላዲር የሬዲዮ ጣቢያ ዛሬ ጀምሮ ከአይኢቲቪ ወይም ደግሞ ከእስራኤል ኢትዮጵያ ቴሌቪዥን ጋር በመተባበር በውህደት የሚሰሩትን ፕሮግራማችን የጀመርነው ፕሮግራማችን ሙዚቃ መዝናኛ ነው። ጎናችን ሆኖ ሙዚቃዎችን ያስተካከለ የመራረጠ የሚያደርስላችሁ ታል ማለት አለ። ታል እንግዲህ በዚህ አጋጣሚ እያመሰገንን ሙዚቃውን እንዘለቅል እንጠይቃለን። አሁን ብዙ ነው ሰፊ ነው ብዙ ሰፊ ነው ውቅያኖስ ውቅያኖስ ነው እውነት በሆነቃ ስለዚህ ዘፈን እኔ ተላሁን ጠይቃለሁ። እሺ እንዴት ነበር ጋሽ ይሄን ዘፈን ስለዚህ እኔ ራሴ አላቀው ነው እኮ እኔ ጋር ምን ይያ ማሰማሪሽ ጎልደን ቮይስ እንደሚባለው ወርቃማ ድምጽ ቃማ ድምጽ ነጎድጓድ ነጎድጓድ ያጉረመርማል ገዳሙ የሱ ሙዚቃ ከማንም ቤት ይለያል ብዬ አላምንም። ይህ መዝናኛ የተሰኘው በእስራኤል ኢትዮጵያ ቴሌቪዥን ጣቢያና አዲር ድምጽ ራዲዮ በመተባበር የተቀነባበረ ተከታታይ ዝግጅት ዘወትር ረቡዕ ማታ 8 ሰዓት ተኩል ላይ እንደገና በድጋሚ ሐሙስ ከቀትር በኋላ 5 ሰዓት ተኩል ላይ ይቀርባል። ወርታ መካሮቻችን ከማስተዋወቂያዎች በኋላ ተመልሰን ወደ ቀሪዎቹ ካቶ ዳቪድ ጋር ያለን ውይይት። አቶ ዳቪድ ከማስተዋወቂያዎቹ በፊት አንተ እንዳልከው በመስራድ ባሊያና ክሊጣ በአዲስ ገቢዎች ጉዳይ መስራ ቤት ማለት ነው እንግዲህ በሚመለከተው መስራ ቤት 23 አመት ብዙ ጊዜ መስራቱ መጨረሻ ግን ያው ካሰሪዎቹ ጋር ከበላዮቹ ጋር ማለት ነው የሐሳብንም ጓባ ስለነበር ያንድ አመት ረፍት ነብረ አድርገ ተመልሰሃልኝ። ይሄንም እንግዲህ ኢትዮጵያ ያደ ነው የተዝናን በርግጥ አንዳንዶችም ልት ከሆነ ለግል ንግድ እንደውም እንደዛ የሚባል ነገር አለ ንግድ ለመስራት ለራሱ ግል ህይወቱ ማለት ነው እንግዲህ ሲል ነው ወደዛ ሄደ የሚባል ነገር ይማለት እንግዲህ ትክክል አይደለም ማለት ነው እንግዲህ መንገዱ ትክክል ነው የሄድኩበት መንገዱ ዝምብ ያደለው ከዚህ የእስራኤሎች ፈረንጆች ማለት ነው ባለሙያዎች ባለሀብቶች እዛ ኢትዮጵያ ሄዶ ለመስራት የሚፈልጉ ሰዎች እነሱ ይዤ ነው የሄድኩት። ለምሳሌ አንድ 3 4 የሚሆኑት ያገባችሁ ሰዎች ምናልባት ይሄ ሊሆን ይችላል ከዛ ስራ በቃ አላደል በተውም እንደዚህ አይነት አማራጭ ስለምንም አስ ከመውጣት በፊት ይሄ ነገር ደርሶ ይሄ ነገር በዚህ ነገር ስም እንደኑሮ ነው ከነዚህ ባላፍቶሽ ጋር ይሄን ነገር ከወጣ በኋላ ነው ኖ አይደለም ከ10 አመት በላይ ሐሳብ አለ ሐሳብ ብዙ ሰዎች መጥቶ የሚጠይቁት ፈረንጆች አሉ። እኔ ግን ስራ እንደነገርኩ ከዚህ ነው ዋናው። አሁን ግን ይሄን ነገር ሲያጋጥመኝ ኦኬ ብዬ ከነሱ ጋር ወጣሁት እዛውን ምንም ችግርም ለመቆይ ነበር ልጅ እንደነበር አንድ አመት ቆይታል እንግዲህ ከዛ ረፍት ማለት አመት 6 ወር አመት ከስድስት ብዙ ጊዜ ነው ብዙ ጊዜ አዎ። አሁን ምባ እንግዲህ ባብዛኛው ደግሞ የሚነገር ነገር አለ ማለት ይሄ መስራ ቤቶች ስራ ባብዛኛው የፖለቲካ ጨዋታ አለበት ይባላል። ለምሳሌ አንተ እንግዲህ ያሊያና ቅሊጣ ሚኒስትሯ የፖለቲካ አባል አለ አይደል የፓርቲው አባል የደጋፊ ላትሆን ትችላለህ። በወቅቱም የተነገረው ምናልባት እሷ የሊበርማን ማለት እንግዲህ የነሱ የራሳቸው ፖለቲካ ፓርቲ አለ ያንተ ፖለቲካ ፓርቲ ደግሞ ሌላ ስለሆነ በዚህ ምክንያት ነው ከቦታው ያሄ ነገር ትክክል ነው። እንደዚህ አይነት ጨዋታ በእንደዚህ አይነት መስሪያ ቤቶች አለ የፖለቲካ የራሳቸውን ሷ አምጥቶ ማስቀመጥ ይፈልጋሉ። ኖ አይደል ይቅርታ ዋናው ሚኒስትሮቹን ስራ አስኪያጁ የፖለቲካ ይሆናል ኦኬ ይሆነ ሳይሆን ግዴታ ነው ኦኬ። እኛ ግን ባለሙያዎች ሙያ ያለንብን ከዛ ምንም የፖለቲካ ነገር አያነካም። እንደኛ እኔ ከኔ ጀምሮ እዛ በሙሉ ያሉክ
ከስራ አስካሪ በታች ማለት ነው። ኦኬ እኛ ባለሙያዎች ነን። በሙያ በዚሁን ሆነም ግን አንድ ሚኒስተር ሲመጣ አለማ የኔ አለማ 1 2 3 ነው ይላል። ና ሚኒስተር ደራ ሲቀየር አለማዬ እንደዚህ አይደለም እዚህ ነው ያንጻር እኛ ልክ በሱ መሄድ አለብን ነው እንጂ በኔ እንትኖ በፓርላማ ወይም በፖለቲካ ከኛ አይደለም እናምን አይደለም እኔ ምን እንደሆነ መጽነው አንድ የሚያውቁ ነገር የለም እዚህ ላይ ሌሎች እንዲያስቡና በእውነት የሚሉት ነገር እውነት እንዲሆን የሚያደርገውም ደግሞ የሚያስመስለው ማለት ነው። ለምሳሌ አንተ ከለቀቀ በኋላ በአንተ ምትክ የገባው አሚር ተዋብ ይባል አለ። እሱ ደግሞ የሊበርማን የፖለቲካ እንደዛ ጋር ግንኙነት አለ። ስለዚህ የራሳቸውን ሷ መጥቶ አስገቡ ይባል አባባል አለ። ይህ እንዳለ ሆኖ እንግዲህ አንተ እንደምትለው ከሆነ ከዚህ ጋር ግንኙነት የለውም ነው። እንደዚህ አይነት ፖለቲካ ጨዋታ የለም ነው የምትለው? እኔ መልስ ምሰጥ የራሴ ነው። ኦኬ እኔ ያለሁበት ወይም የደረስኩበት የገባሁበት የደረስኩበት አላፍነት በፖለቲካ ነገር አይደለም። ምንም ፖለቲካ አይነካም። እኔ ሶታ ማን እንዳገቡ አቃለው ሰውየው አውቃለሁ እንታቃለም ወንም ግን የዚህና የዚህ ሊላል ይችላል። አንደኛ ሁለተኛ ከመጣው ደግሞ አንድ አላገኘውን ከዛ በአንድ ቀን ስድስተኛ ወር ቦታው ክፍት ነው። ይሄን ነው ጠይቀ ከአንድ አመት ከስድስት ወር በኋላ ከተመለስኩ በኋላ ማለት ነው። እንግዲህ ስራ አስኪያጁ ተቀይሯል የድሮ ተቀይሯል ተቀይሯል ማለት እንግዲህ የሱ መቀየር ነው አንተው እንድትገበያ ያደረገ ነው ነው አደለም። ምክንያቱም ፍቃዱን የሰርኩበት የጠቁት ፍቃድ በፈለከው ጊዜ መመለስ ይችላል ለማለት አደለም። በፈለከው መጀመሪያ ለአመት ብዬ ከዛ በስድስት ወር አራዝመ በቃ ይሄን ሲበቃ ግዴታ መመለስ አለብኝ። ኦኬ ወደ ዋናው ጥያቄ ዋናው ተመለስኩና ስራ አስጋጀ የሱን የነገረው ቢሆን ያን ቢሆን ግዴታ መመለስ አለብኝ። መመለስ ከፈለክ በፈለከው ይችላል ለማለት ኦኬ እንደዛ ከሆነ ከመፈለ መውጣት ከፈለኩ ደግሞ መውጣት ነበር። ግልጽ ነው። እንደዛ ከሆነ አንተ ከዛ እንድትወጣ ያደረገ የጠየከው ጥያቄ ኖሮ መልስ ስላላገኘና ደስ ስላላለ ነው አይደል? ልክ። ከዛ በኋላ እንድትመለስ ያደረገ ምክንያት ምንድነው? መመለሱ? አዎ። ለምን ተመለሰ? መጀመሪያ 23 አመት የሰራሁበት ቦታ በዚሁ ነገር እንትም ሊሰረዛ ይችላል። ነው የህብረተሰቡ አለማ አንተ ይቅርታ፣ ይቅርታ የህብረተሰቡ አካለው። ህብረተሰቡ ደግሞ እኔ ወጥቼ አመት ተኩል ቆይቼውን ከዛ ህብረተሰቡ ልክ እንደሚሰራው ወይ ሙሉን ይቀበላሉ አይደል? ይሄን የራሴ ውስጥ የብቻዬ ነበር። ኦኬ። አሁን መንግስቱ ወይም ስራ አስኪያጁ ያሰራው ስራ እኔ ምንም ተናል ለምቀየርው አልችልም። እና እኔ ግን መጥቼ ባለሁበት በቃ መቀጠል አለብኝ። አዎ ኦኬ። እዚህ ላይ አሁንም ያልተረዳኝ ድጋሚ እንድጠየቅ እገደዳለሁ። ምክንያቱም ካሁን በፊት ሳይመች ቀርቶ አንተ የሆነ አላማ ይኖርሃል፣ ያን አላማ ደግሞ ህብረተሰቡ ልጠቅም ነው አይደል እንዴ? እንደዚህ እንደዚህ በጥያቄ ስታነሳ አይ መልስ የለም ስለተባልክ አይ እንደዚህ ካላችሁኝ በቃ እኔ እረፍት ወስዳለሁ ብለህ ወጣ ሄድክ አይደል እንዴ? የፈይ ስትመለስ አሁን እነዛ የጠየካቸው አላማዎች ደግሞ መኖር አለባቸው ለህብረተሰቡ የምትፈልጋቸው አይደል እንዴ? እነዛ ነገር ሊሰሩልህ ነው ወይ የገባው ወይስ በቃ ስራዬን እንደገና ይሁን እንደፈለኩኝ አገለግላለሁ ከቦታው እነሱ ያሉኝ እንሰራለሁ ወደ ስራ ይልመለስ? መጀመሪያ በህግ መሰረት አዲስ ሚኒስተር ሆናለ የሱ መንገድ የሱ መምሪያ ይዘን የምንሄደው። ኦኬ የነበረው ሊሰረዝ ይችላል። ለምሳሌ የራሴ ብቻ አይደለም፣ ዋናው የሚኒስተሩ ነው። የሚኒስተር አስተያየት የሚኒስተር አለማ ነው ምን ካሄደው። ኦኬ ለምሳሌ ልንገር፣ ስገባ ሞቀድቅሊጣ የሚባል ሊዘጋ ተብሎ ነበር። አዲስ ሚኒስተሩ መጣና እንደነበረው በፊት ይሁን አለው ይቁም። አሁን የተመጣ ማለት ነው? አዎ በጣም ነገሩ በዝምድናኛ። ለምሳሌ ኦኬ ይሄን አንድ አለማ መዘጋት አይደለም። ኦኬ ለዚሁን ስትዘጋው 15 አመት የተሰራ ነገር አይ ማሰብ አለብህ። ዝም ብለህ አንድ በቃ እንደዚህ ብዬ ብላ ተነስተን ለቁልፍ ብቻ አይደለም ዘጋው። ሰው አሉ፣ ሰራተኞች አሉ፣ ይሄ ህብረተሰቡ የሚጠቀም አለ፣ ሁሉም ማየት አለብህ። አሁን የተደረገ ምንድነው? ኦኬ እንደነበረ ይሁንና ንይስክ ለሚመጣ 6 ወር ወይም በሚመጣ አመት አይተን እንወስናለን የሚባል አለ። ይሄን አለማ ለኔ ተመችቶኛል። ኦኬ ሌላው አሁን ቅድም ያልከው ነገር አለ። በእርግጥ ከ23 አመት ቆይታ በኋላ አንተ ሁኔታው ባልተመቸህ ጊዜ የህብረተሰቡን ጥቅም ሳልጠብቅ ከቀረው አይ ትቸው በሄድ የህብረተሰብ ብቻ እኮ አይደለም የራሴው ነው። አንተ እኮ ለህብረተሰቡ ነው አይደል እንዴ? ዋናው ለህብረተሰቡ ነው፣ ለመንግስቱ ነው እኮ። ለህብረተሰቡ ግልጽ ነው የምታምንባቸው። ኦኬ የምታምንባቸው ነገሮች መልስ እስካላገኘህ ድረስ ከቦታው ከመቆየት መውጣት ይሻላል ነው የምትለው አንተ አይደል እንዴ? እኔ የወሰድኩት ሐሳብ እሱ ነው። ከዛ ጋር በተያያዘ ግን እንግዲህ 23 አመት እዛ ቦታ ስትቆይ አንተ በህብረተሰባችን ያለው ደግሞ ተደጋጋሚ ይበልጥ ደግሞ ባሊያና ቅሊጣ መስሪያ ቤት ነው ችግሮች የሚፈቱትም እነሱ ናቸው መፍትሄ የሚሰጡን። 23 አመት ስትቆይ አንተ የህብረተሰባችን ችግር እንደዚህ ገኖ እያለ ለምን ይህን ያህል አመት ልትቆይ ቻልክ? አመለካከት እንደዚህ ከሆነ
እንደዚህ ነው መጀመሪያ የህብረተሰባችን ችግሩን የካሊያና ቅሊታ አይደለም ለምሳሌ መፍቴ ለሰጠው መስራ ቤት ይበልጥ ሷል አይደለም ታይሽ መስተከበል ለምሳሌ እስከ 2000 ዓመተ ምህረት የ45 ዓመት የሆነ ወን ስራ አይሰራም ባና ሊባል ብልቲን ይታን ላሰማ ተብሎ ተወሰነ ነበር ኦኬ አሁን ሞግዲም ከከፈትን እንትኑ ከተከፈቱ እስካሁን 75% በላይ የኢትዮጵያው ስራ ይሰራሉ የህብረተሰቡ የጁዝ የሆነ ህብረተሰቡ ደግሞ 70 ነው ማለት የጆይንት እንትኑ መርመራ የተደረገ አንድ ረዛ ልቀት በትምህርቱም ቢሆን በወጣቱም ቢሆን በወታደሩም ቢሆን በወታደሩ እንኳን ብታየው ይሄን ሁንም ግን ባጣ ከብስታደቂ ካላፍነት ብቻ አይደለም እንዴ እናድርግ በይበልጥ አሁንም የኢትዮጵያን ችግር በተመለከተ ከፍተኛ መፍትሄ እኔ ማለት አሁን የቅሌጣና ያሊያና ግልጦ መስራብ ሱብቻ መንግስት አለ ከዛ በላይ መንግስት ማጥ ግን አንተ ባለበት ቦታ ከፍተኛ ተጽኖ ማሳደሩ ይኖራል ያ ማለት በቤቶችን ለምሳሌ የኛን ወጣቶች ኑሯቸውን ታያዋል አይደል እንዴ ያሊያና ግልጣ መስራብ የት ችግር ከተረዳነ መፍትሄ መስጠት ከፈለገ ይችላል አይደል እንዴ መንግስትን በመጨቆን በማሳመን የቤቶችን ችግር ስታይ ወታደር ቤት አለክ በወታደር ቤት ምንናየው እኮ ምናልባት ቢመለመሉት ቁጥራቸው ቢበዛ የማጨርሶ የመውጣቱ ሁኔታ ግን ቁጥሩ አነስተኛ ነው እንታቃለህ ያንን ችግር ስታይ አሊያና ቅሊጣ ያንዚህ ስራ ሊንገር ወጣቶች ይቅርታ አዲስ ገብ ያሉት ወጣቶች ልክ ለምስራ ደቅሊጣ ነው የሚመለከታቸው ለነሱ መፍትሄ አለ ወጣት በሙሉ ማርካስ ቅሊጣ ማይነው ዳንተ ለምሳሌ ብንወስድ አንተና እኔ ምንም ልዩነት የለንም ኦኬ እኔ ለምሳሌ ቤት አለኝ ቤቱን ግን ከምስራ ለቅሊጣ አልተቀበልኩም የተቀበልኩት በአሚዳር መጀመሪያ ከዛ በኋላ እንዲያውም አንተም ትለው አዲስ ገቢዎች ራሳቸውን ችለው እንደምንለው ነው አዲስ ገቢ ምንም ችግር የለም አዲስ ገቢ ይቀበላል ይሰጣል ኦኬ ከዚያ ተወለደ ነበር ከዚያ የተወለደ ግን ለምንድነው ትምርቱን ለምንድነው ስራው አቅሙ ደካማ ከሆነስ አገሪቱ ሁለዚ እኛ እንደ ህብረተሰብ መሆን አለብን አቅሙ ካልሆነ እንግዲህ ከዚያ ገብቶ ያደረ አቅሙ ሁሉ ነው አቅም ላንተ ለኢትዮጵያ ቦታ አይደለም ታዲያ መንግስት በተደጋጋ ምንም እንኳን ተግባር ላይ ባያውለው መንግስት አዳን ኢትዮጵያውያኖችን ንርዳ ብሎ የሚለው ዝም ብሎ ነው ማለት ነው እንዴ ነው ዝም ብሎ አይደለም አቅማችን ስለ አይደለም ለምሳሌ ሆመሽ ለቤት ብለ የተወጣ በዚያን ጊዜ እኔ አልተቀበልኩት ከውይይቱ ነው ወጥቼ ነው እንትን ይሄድኩት እዛ የነበሩ ኢትዮጵያውያን ለመጠየቅ ትችላለህ ለምን መንገዱ ትክክል ስላልሆነ ነው ስለዚህ አንድ ብቻ ነው የገዛ ከዛ ነው ይገባኛል የምትለው ነገር ግን የኛን አቅም ሁኔታ አይቶ ማለት ነው ሀገሪቱ አይታ እነዚህ ኢትዮጵያውያን ከዚህ ተወልዶ ቢያድግም አቅሙ ስለማይፈቅድለት ኢኮኖሚው ስለማይፈቅድለት እኛ ድጎማ መስጠት ይኖርብናል ተብሎ እንግዲህ መንግስት በስራ በኩል ቆራሱ አፍላ ያመታከነ ተብሎ እንግዲህ ልዩ እንክብካቤ እንደረግላቸው ይሆን ጣጋለ ያን ካቅማችን አንጻር ነው አንተ የምትለው ግን እኛ እንደምንም ተፍጨርጭረን ራሳችን ይቻላል አይደለም ይሄን ሳይሆን ያለው የመንግስቱ መቀበል አለብን ለምሳሌ በዚሁን የምትለው ኦኬ አፍላ ያመታከነት አዳፋም ታከነት ይባላል ወይ ያስጦታ ተብሎ የወጣ በዚያን ጊዜ በሆመሽ ማን ነው የተጠቀመው ልክ በስተያታቸው ለርዳታ እንዲደግፍ ነው ኦኬ በተግባር ግን ሊወላሰደ የለም ነው አንድ ብቻ ነው ወሰደ ኦኬ ይሄን ነገር ይሄን ለምንድነው በትክክል አድርገው ስለማያዩ ኦኬ ይሄን ነው ችግር በትክክል አድርገው ማያዩ አሁን በወቅቱ አንተ ባሊያና ቅሊጣ መስራ ቤት እንደመስራት በኢትዮጵያ ይሁዳውያን በመወከል ማለት ነው ከዛ አንተ ይሄ ነገር እንዲሻሻል ይሄ ሆመሽ አይጠቅምም ሌላ ነገር አድርገው በጠየቅበት ለምሳሌ አንድ ለምሳሌ ያደረግነው ምንድነው ሆመሹ ለውጡ ተገኘበት ከዛ በኋላ ለውጡ በሚንድነው ዋናው ለቤት ብቻ ሳይሆን ወደ ስራ የተሻሻለ ስራ እንዲገቡ ለትምርት ተማሪዎች ዩኒቨርሲቲ ቢማሩ ከዛ ወይ ወጣቶች ኦኬ ትምርት ደገፋ እንዲያገኙ በትምርት ቤቱ ከዛ ያደረግነው ነው እንጂ የመጀመሪያ በ2005 ዓመተ ምህረት ሆመሽ ሲባል ለቤት ብቻ ነው የተባለ ያሞነ እንግዲህ ሆመሽ እንግዲህ ያው በቃ ተጨርሻ ያው ነገር ያለው የተማላገኝ ማለት ዳቪድ አሁን ለተወሰኑ ደቂቃዎች ማስተዋቂያዎች እና ሰሞኑን ተመልካቾቻችን በቀሩ ደቂቃዎች የተወሰኑ ደቂቃዎች ጥያቄዎች ይኖራሉ ከእናንተ ዘንድ የሚነሱ ማለት ነው በዛም ዙሪያ እንጠይቃለን አብራችሁን ቆዩ እናስተንግ ወደ ተመልካቾቻችን አገራችን ነው የሚል ተወዳጅ ፕሮግራማችን አሁን ጀመረ ይህ ፕሮግራም 3ኛ አመቱን ያከበረ ነው ታክቲካ በ1878 ዓመተ ምህረት የተመሰረተ ቦታ ነው። ኩቡት ሮሃማ በጣም ያበበና ደስ የሚል ነገብ ሰሜን ነገብ የሚገኝ ኩቡት ነው። በዛሬው ሳምንት የምናስጎበኛችሁ ሪሾን ለጽዮን የተባለ ከተማ
እስራኤልን እንደገና ከሁለት ሺህ ዓመት በኋላ መጥተው ለመመስረት በጣም ጉጉቱ ስለነበራቸው በመጀመሪያ ጊዜ ርሾን ለጽዮን የእብራይስጥ ትምህርት ቤት ተብሎ ተሰየመ ይከፈታል ማለት ነው። ይሄም በ1888 ዓመተ ምህረት የዘገጀት ዘወትር ማክሰኞ ማታ 8 ሰዓት ተኩል ላይ እንደገና በድጋሚ ረቡዕ ከቀትር በኋላ 3 ሰዓት ላይ ይቀርባል። ወርታ መልካቶቻችን ከማስተዋቂያዎች ባል ተመልሰን ወደ ቀሪው ከአቶ ዳቪድ እያሱ ጋር ያለው ውይይት ያለፈን ነው። አቶ ዳቪድ እንግዲህ በብርሰባችን ያለውነን እንግዲህ እዚህ ንብረተሰብ ብሶት ደግሞ ለሚመለከተው ፍል ለማድረስ ነው ባሊያና ግሌጣ መስራ ቤት የኢትዮጵያውያን ጉዳይ ተወካይ አንተ ነህ። የብርሰባችን ተጨባጭ ሁኔታ ስናየው ቀደም ብዬም የተቀሰቀሰው ሁኔታ አለ። እንግዲህ በሳለፉት የተወሰኑት ሳምንታት አንድ ወር ተኩል እንግዲህ ሰላማዊ ሰልፍ የወጡ መንገድ ላይ ብሶታቸውን አሰምተዋል። ችግር እንዳለ አንተም ታምንበታለ አይደል? አለ ያንዳለ ሆኖ ግን አዎ ያንዳለ ሆኖ ችግሩ እንዳለ ሆኖ ማለት ነው። አሁንም ቢሆን ያሊያና ቅሊጣ መስራ ቤት የመስራቱ ሁኔታ ስራውነን እስከዚህ ነው። ካንተ በፊት የነበረው አንተ ረፍት ከመውጣት በፊት አሚርቱ አበን እዚህ እኔ ጋብዤ አናገረዋለሁ። እሱ እንደሚለው ከሆነ ባብዛኛው ባሊያና ቅሊጣ ሆነ በተለያዩ መስራ ቤቶች የሚወከሉት እኛን ወክሎ የሚቀመጡት ሰራተኞች ችግራችን የመናገሩ ሁኔታ ፍራች አለባቸው ይፈራሉ። እንዲሁ ነው የሚቀመጡትኝ። ብዙዎቹ ማይሆን ሲሆን ጥያቄያቸው መልስ ሳያገኝ ሲቀር ጥለውት ቁልፍ አስቀምጡ አይሄዱም ይላል። እውነቱ ነው? በጣም ይሄን ነገር በጣም በጣም አልቀበለው ስለኔ ማለት ነው። ኦኬ ይሄን ባላሪ እኔ እስካሁን ከዚህ አልደርስም ነበር። በወታደሩም ቢሆን እሺ ብቻ አይደለም ሐሳብ መቅረብ አለብኝ። ሐሳብ ካቀረብኩት በኋላ ውይይት አለ ተዋይተ እነሱ በጣም ከሰበቁ የውነት መልስ ከሰጡኝ አስተጋቢ መልስ እንኳን ግማሽ አስተጋቢ ሆን እንትኑ እቀበለዋለሁ። አለበዚያ ግን ይሄን በቃ ያሉት መስራት እኔ በዚህ ነገር እኔ አልጠቀም በምን ታምራን ይሄን ነገር አልቀበለው። አንተ ረፍት ከወጣ በኋላ ስትመለስ ማለት ነው አሁን መስራ ቤቱ እንዴት አገኘው? ሁለት አመት እንግዲህ ወደ ሁለት አመት ተጣጋ እንግዲህ ሌላ ነው በበላጅን የነበረ እንዴት አየው መስራ ቤቱ? ለውጥ አለበት ብዙ ለውጥ አለበት። ለምሳሌ ይሄን ዋናው አጋፉ ይዘጋል ነው ያሉ ይለኔ ከመመለስ በፊት እኔም ግን እኔ ወጣሁት ከዛ ነው ወደዛ ነው መመለስ አልኳቸው። በሁን ያውን በሱ ነው የመጣሁት። ለውጥ አለ ስትል ምን አይነት ለውጥ? ለውጥ ምንድነው? በአመት ተኩል የተሰራ እንትኑ ደረሃ ካዳሻም ይባላል። ኦኬ ሱዳና መንገድ ላይ ያለ ነገር አዎ በመንገድ ላይ ነው ያለ ነገ ወይም በቅርብ ጊዜ ምንት ነው ይሄን ነገር ተደግፈዋል? አንተ እኩልን ደግፈዋለሁ ሞተ ሞት አይደለም ማለት እንግዲህ ከዛ ላይ ያንተ ተጽኖ ማሳደር ይችላል እዛ ካልወደቀው። አሁን እኮ እኔ መጥቻውን አመት ተኩል የሰሩበት ስራ ማሁን መጥቼ ይሄን ይሆን አይችልም። የት ለምን ደግፈው የት ለምን ደግፈው? ለው እሱ አጣርቼ ወደፊቱን ስናረግ መልስ ላይ አሁን እንጃ ሰዎች አሁን የተገናኙ እየሰሩ ይቅርታ ይሄን ትክክል አይደለም። ለምን በሙሉ አንደኛ ገና መንግስቱ አልፈቀደም አልተወሰነም ወይም ነገ ይሆናል በእንትኑ ሚኒስትሩ አሁን ዳቪድ ለጠየቀ እዚህ ላይ አሁን ይሄንን ደረክ አዳሽ ወይም አዲስ መንገድ ተብሎ ባሊያና ቅሊጣ መስሪያ ወጣ ፕሮግራም አለ። ባሊያና ቅሊጣ መስሪያ እንትን አይደለም መንግስት ነው። ከዛ አልፎ ግን እንግዲህ በኃላፊነት የሚወስደው ከዛ አልፎ እንግዲህ ካሁን በፊት የነበረው ስራ አስኪያጅ ራሱ ውዲ ብራቨርማ እሱ ራሱ እንግዲህ ኃላፊው እሱ ነው። ሆሜሽ ፕሮግራም አሁን ሁላችንም እንደምናውቀው እኔ ማንተም ተመልካቾች ወድቋል ጥቅጥቅ ማላሳየም የሆሜሽ ፕሮግራም አሁን ራሱ ድሮ የነበረው ባለስልጣን መጣ አሁን ኃላፊ ሲሆን እንደገና ደግሞ ስሙን ቀየረ እንጂ ምንም ለውጥ አያመጣልንም ይላል ብዙ እየተቃወመው አንተ እንደምትደግፈው ነው የማየው። ለምን እኔ መጀመሪያ እደግፈዋለሁ ወይም አልደግፈውም አላልኩ። ካልደግፍኩ እኮ አሁን አቁሙ ማለት ትችላለህ። የሚቃወሙት አይሆንም አይቻልም። ለምን ይህን ብዙ መስሪያ ቤቶቹ አንድ ሆነው ከኢትዮጵያዎች ጋር የተሰራ ስራ አሁን በቃ ጠቅላይ ሚኒስትሩ ለመፈጸም ለመወሰን ብቻ ነው። ለዚሁን እኔ ዳቪድ ያሶ መጥቼ አቁም ለማለት አይቻልም። ሆነም ግን ከዛ ያሉ ጥሩ ነገር አለ። ለምሳሌ ከዛ አንድ ለምሳሌ ዋናው ስራው በሙሉ በጠቅላይ እንትኑ ምስራ ደኪኖ ምስራ ደርባካ ምስራ ታሱካ በጠቅላዩ ይህን ነገር አንደኛ ሰራተኛ እንዲያገቡ ተቆጥሯል። ሁለተኛ ራሳቸውን ስራ እንትኑ ርዳታ ለህብረተሰቡ በእያሉበት በየከተማው እንዲሰጡ ብለዋል። ከዛ
ለምሳሌ አንድ ጦር ስካውን እንዳልከው ምስራደ ቅሊታ ብቻ ነበር ብለናል አይደል? ይሄን አሁን ያዳሉ ከተማ ዘጋጃለሁ ተፋላፍነት ይወስዳሉ ይወስዳሉ። ይሄን በጣም ጥሩ ነው። ወንም ግን ይሄን ነው ይሄ አልደግፈውም ብዬ ነገ እንትኑ አሁን ቃል ለመግባት ክልክል ነው ትክክል አይደለም እደግፈዋለሁ ብዬውን 100% ይሄን ነገር ቃል ልገባለ አልሽ የፖለቲካኛነት መልስ ነው የፖለቲካ አይደለም እኔ እስራ ነው ወይስ ተለቅ ነው ውስጥ አታቆ ተለቅ ብላ መስፈር ተለቅ የሁሉን አላውቀው አሃ ኦኬ እኔ አሁን ወር ምናምን ከተመረጥኩ ተለቅ የሁሉ ስለማላውቀው ያነበብኩትን አለ ኦኬ በዚሁ መልስ ልሰጥ አልችልም ኦኬ እነዚህ አሁን ለምን ህብረተሰቡን ያያይን ትክክል እንት ነው አቶ ዳቪድ አሁን ይሄን በተመለከተ ከመንግስት ጋር ይሄዱ ከሚመለከተው ክፍል ጋር ማለት ነው ይሄዱ የሚነጋገሩት የተወሰኑ ሰዎች አሉ። እነዛ ሰዎች ደግሞ በአብዛኛው የግል ስራቸውን የግል ስራ ለማያዝ ከቦታው እንጂ በእውነት ለህብረተሰቡ ተጨንቆ አይደለም። ምክንያቱም ካሁን በፊት እንዳልኩ ፕሮግራሙ ምንም ከሆምሽ ጋር ግንኙነት ልዩነት ስለሌለው የሚሉት ነገር አለ። አንተ በዚህ ነገር አታምን? እነዚህ ከዚያ የሚገኙት ወገናችን ኢትዮጵያዎች ህዝብ ወክለው ነው የሚሄዱ። ማን ህዝብ እኮ አልወከላቸው። ሎ ህዝብ ማለት ምንድነው? አንድ ድርጅት ካለው ኦኬ በድርጅቱ ረዳታ ምሰት ከሆነ በቃ ወኪል ይባላል። ግብረሰናይ ድርጅት እንዴ? ስማልኝ ገራ ይሆናል። ሁንም ግን ህዝብ በሙሉ ጠቅላይ ሚኒስትሩ በሙሉ ነው የሚመረጠው። በሙሉ አይደለም የሚመረጠው። ለዛ ነው አይደለም። የኛ ግን ማን ይቃወማል ማን ይደግፋል ተብሎ አይነገርም። እንደዚህ አለ ይነገራል። ለምን ከፈለክ ከዛ እንትን ለማየት ትችላለህ። ሁንም ግን አመት ተኩል ዘው ደረክ አዳሻ ወይ መንግስት መንገድ ቢባል የሰሩት ኢትዮጵያዎች አሉ። ኦኬ ከመጀመሪያ ጀምረው በስብሰባው የተገኙ አሉ። እነሱ ይሄን ይጠቅማል ይደግፋል ለህብረተሰብ ብለው ነው እንትኑ የወሰኑት። ጥያቄው እዚህ አሁን ህብረተሰቡን አላከፈሉም ነው በዚህ ጉዳይ። ኦኬ ህብረተሰቡን ያከፈሉት በየአካባቢ ሆነ። አሁን ከዚህ ላይ ያንተ ከዚህ መስሪያ ቤት መኖር ማለት ነው ባሌ ያና ቅሊጣ መስሪያ ቤት አሁን ለህብረተሰቡ ምን አይነት ለውጥ አመጣለው ትላለህ ወደፊት? እኔ መጀመሪያ በዚሁን ያለ ዋናው አሁን መሄደው አንደኛ በስራ ያለው ስራቶኞች ከዛ ያሉ ወደ ከፍ ያለ ደሞዛቸው እንዲያገኙ የሆነ ኩርስ ለውጥ እንዲያገኙ ፈልጋለሁ። አንደኛ ሁለተኛ የተለያዩ ቦታ ለምሳሌ እንደ ራከቤት ባቡሩ ኦኬ ወይ አንዳንድ ያሉ አንተም ፈልገው ወጣቱ ክፍል በስራ ሰርግ እንደምሰማራ ነው። አንደኛ ዋናው ለምን ስራ ዋና ቁልፍ ነው ለለውጥ። ኦኬ ሁለተኛ ምጽያኑት የሚባላል ስለወጣቶቹ ተማሪዎቹ ምጽያኑት ሲብል ዋና ብልጥ የሆነ ጥሩ ጥሩ በስፖርት ይሆናል በሌላ ባንዳንድ በትምህርት ይሆናል ከዛውን አለማ አዲስ ሌሎች ማህበራዊ ችግሮች ዳብደ ያሱ እንግዲህ መፍራ ዳክለጣ እንዳልኩ ማህበራዊ ኑሯችን ስራ በርግጥ እነተ ነው በስራ በኩል ሁሉም ግን እየሰራኮ ስራውን ይሰራልኮ ግን ህይወቱን ማሸነፍ አልቻለም። ሌሎች ለምሳሌ ቤትን በተመለከተ ያሊያና ዳክለጣ መስራ ቤት ግፊት ካላደረገ ወይም ሌሎች ያን ነገር አንድ እንትን ለብራራ ተጠራ አድርገ ቤቱን የምስራ ዳክለጣ ብቻ አላፍነት አይደለም። ቤት ዋና አላፊው ዋና ምስራ ደሽኩን ነው። አንደኛ አዝራዝሮ ከብሎ አንደኛ ገንዘብ ባጀቱን የሚወጣ ከመስራ ደከታ አይደለም ከመስራ ደሽኩ ነው። ሁለተኛ ይበልጥ ለጋገርበት መስራ ቤት ወጻር አለ። እነዚህ ሶስት መስራ ቤቶች ባንድ ሆነው እንትኑ እኛም እንሰጣው ምንድን መሰለ ዘካኦት የሚባላል። ዘካኦት አዲስ ገቢ ነው አዲስ ገቢ አይደለም እንጂ ዋናው ውሳኔ የሚወሰን በመስራ ደሽኩ ነው። ህብረተሰባችን ይሄን አያቀም ይሄን ማወቅ አለበት። አንድ ላይ ነው ዳቪድ ያሱ ነው ሽኩን ቢሆንም ዞሮ ዞሮ ግን አጠቃላይ እንግዲህ ምስራ ዳክለጣ እኛ እዚህ ምን ወለድኮ ዞሮ ዞሮ እንግዲህ የሚያሳዝነው ዳቪድ ግዛችን አልቋር ግን ተወረ የሚያሳዝነው እዚህ ሀገር ተቀምጠን 30 አመትም አዲስ ገቢዎች እየተባለ ነው አይደል? እንዲያው አሁን በመንግስ ደረጃ ድጎማ እየተደረገ ነው። ደረ ከዳሻ ወይ ማዲስ መንገድ ለዚህ መፍቴ ይመጣው እሱነን ሁላችንም እንግዲህ አንተ እንዳልከው እንግዲህ ምንም ታቀው። ኦኬ ወደ ሌሎች ጥያቄዎች እንደና ግዛችን አልቋል። በጦሩ ክፍል አንተ በጣም ብዙ ከፍተኛ ስጋን አሉፍ ማለት እንግዲህ ሌፍተናል ኮሎኔል ማለት ከፍተኛ ባለስልጣን ነው። የዛ አይነት ማረግ አለ አይደል እንዴ? አልፋ አልፎ ሚሊዮን ታደርጋለ ይጠሩሃል በተጣባቂ ጦር ባለፈው ሳምንት እዛ ነበር። የዛሬ ሳምንት ሚሊዮን የነበርኩ ምን አንተ ከመጀመሪያው የተናገርከው ነገር አለ። እኔ ወታደሩን ክፍል ወደዋለሁ ምናልባት ይሄንን ያሌና ቅልጣውን እንደው ከመህድ ወደዛ ወደ ወታደሩ ቦታ ያን አይደለም ወታይ ነው። ስለዚህ እኔ ለምሳሌ በአመት 30 እስከ 50 ሎ በቋም እንጂ ሄዶ ፈርሞ ዘበቋም እኔ ነበርኩ 7 አመት ነበርኩ። ዋናው ግን እሱን ችግር አልነበረም። በጣም ፍላጎት ነበራቸው። እኔ ያሰብኩት እኔ እንትኑ ዋና የፈለኩት ግን እንደነገርኩ ለህብረተሰቡ አሁን በዚህ መስሪያ ቤት ባለ ያና ቅሊጣ በዚህ አሁን እዛ እየሰራሁ ግን በአመቱ እስከ 50 60 ቀን ይሄዳል በተጣባባቂው ማለት ነው እንጂ ቋሚ ሄዶ እንደገና የመግባቱ ፍላጎት የለም። አይደለም በጦርነት ሁሉ እንሳተፋለን።
በዚህ መስራ ቤታውን ባለህበት እስከ መቼ ድረስ ቆያለው ለታስባለ ነው ወይስ የጊዜ ጉዳይ ነው ይሄ? አይታወቅ እዚህ ዘዋናው ይሄን ሁለተኛ ቤቴ ማለት ነው። ሁለተኛ ሌላው ያለቀ ነው። ባለ የስንት ልጆች አባት ነህ? የሶስት ልጆች ነው። ሶስት ልጆች ትልቆች ናቸው። ወታደር ቤቱ ላይ ያገለግሉ አንድ ወታደር ጨርሷል። አሁን የሽባ የተማረ ነው። ሁለተኛ አሁን እንትኑ ኮሮኔል እሱ ከፍተኛ ባለስልጣን ነው። እሷ ትምህርት ዲግሪ ጨርሻ ትላልቆች ልጆች ናቸው ሁሉ። አንድ ወታደር ሁለት ወታደር አለ። ገና ወጣት ነህ ሲያየው ገና አይደለም። ልጆች ግን ትላልቆች ጓደኞች አድርሰሃል ነው ጓደኞችን አድርሰሃል ነው ይባላል። እንግዲህ ስኬታም ዳቪድ ያሱ የኢትዮጵያን ይሁዲዎች በምስራቅ ባሊያና ቅሊጣ መስራ ቤት ኢትዮጵያን ጉዳይ ተወካይ ነው። እንግዲህ እዚህ ድረስ መጠለ ሰጠህ እንደጠየቅነው ጥያቄ መልስ በመስጠት ምስጋና በጣም ከፍ ያለ ነው። አመሰግናለሁ ለዚህ ሁኔታ ጠይቋኝ። ውድ ተመልካቾቻችን ከአቶ ዳቪድ ያሱ ጋር የነበረን ውይይት ይህን ይመስላል። በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ምሽት።